ህይወት ማለት ለእናንተ ምን ማለት ነው? መብላት፣ መጠጣት፣ መልበስ፣ ሀብታም መሆን፣ ማግባት፣ ቤተሰብ መመስረት፣ መውለድ። በህይወት ብዙ ነገር እናያለን። ብዙ ውጣ ውረድን፣ ማግኘትና ማጣትን፣ ብዙ ደስታን ከብዙ ስቃይ ጋር። የሚገርመኝ ግን በምንኖርበት ጊዜ የሚያጋጥመን ደስታም ሆነ ድንጋጤ ለሰከንዶች አለመቆየቱ ነው። ያም ይመስለኛል ይህ አልጠግብባይ ማንነታችንን የፈጠረው። ይህንን ስል ምን መሰላችሁ? እኛ የሰው ልጆች ስንባል አልጠግባዮች ነን። ዛሬ ወርቅ ቢዘንብልን ለምን አልማዝ አልዘነበን ብለን የምንሰራ ነን፣ የምንፈጋ ነን። እግዚአብሔር በአምሳሉ ሲፈጥረን ከፍጥረታት ሁሉ አክብሮ ብሎም ጠንካራ አድርጎን ነው። በዘመኑ የምንሰማቸውና የምናያቸው ነገሮች እረ የሰው ልጅ ስንቱን ቻይ ነው ያስብለናል። መከራ እንድንቀበል በስርዓቱ የተሰራን እንደሆንንም እናስታውቃለን። በተለይ እኛ ኢትዮጵያውያን በጣም ከዓለም ወደ ኋላ ብንቀርም ስለ ኑሯችን እንኳን የማማረር መብት አልተሰጠንም። ወይ ደግሞ የማያውቁት ሀገር አይናፍቅም በሚለው ይሆን እንጃ። እንጀራ በሽሮ ግፋ ሲል ምስር፣ ከዛም ጎመን፣ ሀብታም እንኳን ሲኮን ቀይ ወጥ ገፋ ሲል ጥብስ፣ ቀጥሎም ደግሞ ቁርጥና ክትፎ ይሆናል። የሚያሳዝነው ግን የሀብታችን መጠን ዶሮ ወጥ ላይ ማለቁ ነው። አንድ ዶሮ ግፋ ሲል ሁለት ዶሮ በብዙ ሽንኩርቶች ታሽቶ ለሀያ ቤተሰብ ተካፍሎ በእቃ ተገልብጦ ማቀዝቀዣ ውስጥ ገብቶ ከዛም ብዙ ቤተሰብ ካለን ለቀጣዩ ሁለት ወይ ሶስት ቀናት፣ ትንሽ ቤተሰብ ላለው ለቀጣዩ አንድ ሳምንት ያህል ያገለግላል። ይሄ ነው ሀብታችን። እናሳዝናለን አይደለም? አዎ ወይስ አይ? አይ ላላችሁት እይታችሁን ለመገምገም እገደዳለሁ። አብዛኛው ሰው የሚኖረው የሚለፋው የሚጠረው ቤተሰቡ ለመመስረት ያንን ቤተሰብ በተድላ ለማኖር ምንም እንዳይጎልበት ለማድረግ ነው። ቤተሰብ አልመሰረትም ላለም ደግሞ ይህንኑ ሂደት ለራሱ ለመድገም ይገደዳል። ያው ግን ሁሉም ልፋት የሚያጠነጥነው ገንዘብ ላይ ነው። ለገንዘብ እንጥራለን እንደሃለን። ያልተሳካለት ጥረቱን ይቀጥላል። የተሳካለት ደግሞ እንዴ አሁንማ መንገዱን አወቅኩት በሚል ተነሳሽነት ሌላም ሀብት ለማካበት አዲስ ጉዞ ይጀምራል። ሁለቱም ያው ናቸው። ልፋት ልፋት ልፋት። መጨረሻው ግን አንድ ነው፣ ገንዘብ። ታዲያ ገንዘብ የሚያስገኘው ደስታ በኔ አይን ቅጽበታዊ ነው፣ ምክንያቱም ሌላ ሀብት ያስመኛልና። ሁሉም በየፊናው ይለፋል። ጥያቄው ግን እየለፋን ያለነው ለትክክለኛው ነገር ነው የሚለው ነው። አንድ ቀን ከእንቅልፋችን ስንነሳ ባዶ ኦና ሆነን ልንገኝ እንችላለን። ያ ሁሉ የለፋንበት ሀብት ጠፍቶ ቤታችን ፈርሶ መኪናችን ነዶ እንደማይን ሆኖ ሊጠብቀን ይችላል። ወይም ደግሞ እድሜ ልካችንን የተጠራቀምነውን ገንዘብ ስራ ላይ ለማዋል በምንሞክርበት ሰዓት የተደራጁ ሌቦች በደቂቃ ባዶ ሊያስቆርኑ ይችላሉ። ታዲያ ይህ ሁሉ ሲያልፍ ምን ይቀረናል? እኛና እኛ ብቻ። ያኔ ነው ታዲያ ለራሱ የሰራና ለገንዘብ የሰራ ልዩነት የሚጀምረው። ቅስማችን ተሰብሮ ደንዝዘን እንቀመጣለን? ወይንስ እስከዛሬ የገነባ ነው ማንነታችን ያድነናል? አረ ከዚህም የገፋ አለ። ሁላችንም የምንሸሸው ረስተነው ለመኖር የምንሞክረው አዎ ሞት። ከመሸሻችንና ከመፍራታችን ብዛት ይህንን ቪዲዮ እዚህ ጋር የሚያቆመውም አይጠፋም። ግድ የለም እንጋፈጠው። ይህንን ከመጀመሪያ በፊት ጓደኞቼን አንድ ጥያቄ አንስቼላቸው ነበር። ከአንድ ሰዓት በኋላ ትሞታላችሁ ብትባሉ ምን ይሰማችኋል? ለመሞትስ ዝግጁ ናችሁ? ይህን ስጠይቃችሁ የሰይጣን ጆሮ ይደፈን ብዬ ስለሆነ ሟርተኛ ብላችሁ አትቀየሙኝ። እኛ ከማንም የተለየን አይደለንም። ማናችንም ለአሁኗ ሰከንድ እንጂ ለቀጣዩዋ ሰከንድ የሚሆን ዋስትና አልተሰጠንም። የጓደኞቼ መልስ የጠበኩት ቢሆንም ትንሽ ፈገግ የሚያስባሉኝ አይጠፉም። ሁላችንም እንደምንሞት እናውቃለን። ሆኖም ግን በአንድ ሰዓት ውስጥ ለመሞት ዝግጁ ያለ አይመስለኝም። ልሞት እችላለሁ ብሎ እያሰበ የሚኖርም ያለ አይመስለኝም። ከቤተሰቦች ጫንቃ ማውረድ እፈልጋለሁ። ራሴን መቻል አለብኝ። ሃይማኖታዊ ህይወቴንም ማጣት አልፈልግም እና ስኬታማ መሆንም እፈልጋለሁ። እኔ መሞት አልፈልግም። የምር ገና መች ኖርኩት? አረ እናቴ ልኑርበት። ህይወት ማለት ለእኔ ለሚወዱት ሰው መኖር ነው። ህይወት ያለዛ ትርጉም ታጣለች። ከዚህም በኋላ ተምሬ ስጨርስ ለታካሚዎች መኖር ጀምራለሁ። በአንድ ሰዓት ውስጥ መሞት አልፈልግም። ገና እኮ መኖር መጀመሬ ነው።
በንስሐ መጽዳት ፈልጋለሁ ውስጤ እንዲረጋጋ። ስግጁ አይደለሁም፣ ገና የህይወት ትርጉም አልገባኝም። ከሰዎች ጋር ያለኝን ቅራኔ ማስተካከል ፈልጋለሁ። ህይወት በብዙ ሰርፕራይዞችና ትግሎች የተሞላች መንገድ ናት። ያው የመጨረሻው ጉዟችን እስኪደርስ ማለት ነው። እና በአንድ ሰዓት ውስጥ መሞት ለሚለው እኛ ሰዎች በጣም ስግብግብ ስለሆነ እስከዛሬ ለተሰጠን ጊዜና ህይወት አናመሰግንም። ስለዚህ እኔም ዝግጁ አልሆንም። ያችንም አንድ ሰዓት ስንማረር እንጨርሳት ይመስለኛል። ህይወት ማለት የመኖር ምክንያት ማወቅ ይመስለኛል። በአንድ ሰዓት ውስጥ እንደመሞት ባውቅ በጣም ያስፈራኛል። ለመሞት ዝግጁ አይደለሁም፣ ምክንያቱም መኖር አልጀመርኩም። ከዚህ ሁሉ ያስገረመኝ አንድ ወዳጄ መለሰልኝ ነበር። እንደኔ ህይወት የምትሰጠኝን ብዙ ነገሮች ለመካፈል ገና አልበቃውም እና የራሴን ህይወት ግቦችም አላሳካውም። ስለ ህይወት ምንነት ምንም የማውቀውም ነገር የለም። ታዲያ መሞት አይሻልም ካልሽኝ፣ ታዲያ ለምን መኖር አይሻልም እልሻለሁ። በህይወት መኖር ማለት ለአንተ ምን ማለት ነው ለሚለው፣ አለን ወይስ የለንም፣ እናም ራሱን እየኖርን ነው ወይስ የሚለውን ጥያቄ ለመሸሽ የተለያዩ ስራዎችን በመስራት ማሳለፍ ነው ባይ ነኝ። እናም በአንድ ሰዓት ውስጥ ብትሞት ምን ይሰማሃል አልሽኝ፣ በጣም ደስተኛ ሆናለሁ። ለመሞት ዝግጁ ያልሆንኩት ከመሞት በኋላ ያለውን ህይወት ስለማላውቀው ነው። ስለዚህ አለማሰብን መርጫለሁ። ከነዚህ መልሶች በኋላ ነው እንግዲህ አንዴ የእግርም የእጅም ፍሬንም ያዛርጌ ማሰብን የመረጥኩት። እኛ የሰው ልጆች ምን እየሰራን ነው? ምን እያደረግን ያለ ነው? ማንስ ነው በደቂቃዎች ውስጥ ላለመሞታችን ዋስትና የሰጠን? እርስ በርስ ተራርቀን ለራስ ብቻ ብለን መኖር የጀመርነውስ ለምን ይሆን? በአንዱ መጽሐፍ ላይ እውቁ ጸሐፊ ዶክተር አለማየሁ ዋሴ አንዴ እንዲህ ብሎ አስቀምጦታል። ስሙኝ ወገኖቼ፣ እኔ ልንገራችሁ፣ ለሰው ሰው ነው ልብሱ፣ ጨርቅ አይምሰላችሁ። ይህም መጽሐፍ ሳስታውስ ይሄ ብቻ አልነበረም ትዝ የሚለኝ፣ እድሜህን እንደ ምንጣፍ እየተጠቀለለ ወደ አንተ ይቀርባል። እውነት እድሜያችን እየተጠቀለለና በአይናችን እያጠረ ሲመጣ ብናየው አሁን እያደረገን ያለነውን ነገር እናደርግ ይሆን? እስቲ ሁላችሁን እንጠይቃችሁ፣ አንድ ቀን መሞቱ እንደማይቀር ሰው ነው የምትኖሩት? በእኔ አይን እንደሚሞት ሰው ብንኖር አለማችን ሰላም ባላጣች ነበር እላለሁ።